ሳይፉ በኢቢኤስ ተመልሷል። በእያላችሁበት ጥሩ ጊዜ ነው የምንመኘው። አዲስ ፊልሟ ሚስት ጨርሰናል፣ አርብለት ተከፍቷል። ከዛ ውጪ ሰሞኑን የመገናኛ ብዙሃን ትኩረትን ስባለች። በምን ስታዩት ታቋታላችሁ? ጠራርጌያታለሁ። ተዋናይት ማስተዋል። ማስተዋል እንዴት ነሽ? ደህና ነኝ እግዚአብሔር። ሰላም ነሽ ወይ? ደህና ነኝ። ሚስት ጨርሰናል። ርዕሱ ትንሽ ቁጥር አንድ ስላለው ከሱ የቀጠለ ነው። ከኢዮብ ጋር የሰራችሁት? ብርሃኔ ገብሩ፣ ኢዮብ ዳዊት እና እኔ። እንዴ ቆይ፣ ከዱባይ እንደማትመጪ ወደዚህ መግባት እንደማትቺ የሰራሽው ቪዲዮ ተለቆ ብዙዎች አይተውታል። እንዴ ገባሽ? ያው ከህግ በላይ ማንም የለም፣ ከህግ በላይ ነን ብለው በሚያስቡ ሰዎች ምክንያት የደረሰብኝ ማስፈራሪያ ነበር። ከዛ ግን የህግ የበላይነት ስላለ ገብቻለሁ። ብዙ ሰው አብዛኛውን ቁጥር ሳየው ያመነሽ ሰው ካላመነሽ ጋር ሲነጻጸር ያንሳል። መጀመሪያ ላይ የለቀቅሽው ቪዲዮ በጣም ብዙዎችን አንጀት አባብቶ ካብረንን ከአንቺ ጋር ምናምን ነገር አስነሳ። በኋላ ላይ ደግሞ ውይቺ ምናምን ወደሚል ነገር ውስጥ ተገባ። ለምን ያልታመንሽ ይመስልሻል? ያው በራሱ ሰው እየተቀነባበረ ነገር ነው። ለአንዳንድ ዩቱበሮች ገንዘብ በመክፈል ይህን ነገር እርግጠኛ ነኝ ሙሉ በሙሉ። ምክንያቱም የኔን አይዲያ መስማት አልፈልጉም፣ የኔን ሳይድ ጭራሽ መስማትም አልፈለጉም። እኔ ራሴ ነኝ ላገኛቸው ራሱ የሞከርኩት ያገኘኋቸውም 50 ሚሊዮን ብር እሷ አጭር ቀሚስ እንደዚህ አይነት ቀሚስ ሊቭን አድርጌ የሄድኩት እንትን ልትለው ሞክራ ኮምፕሊትሊ ተጭበረበረ። እዚህ ቆይ፣ እዚህ ጋማ ለምሳሌ መጀመሪያ ዱባይ እንደተከሰተ ችግሩ፣ በኋላ ላይ ደግሞ አዲስ አበባ ላይ ነው። ሁለት የተምታታ ነገር እንዳልሽ ነው እንግዲህ ያልኩ መስሎታል ሰው። ግን ቪዲዮ ካለ አሁንም ማየት እንችላለን። ዱባይ ነው ነገሩ የተፈጠረው አላልኩ፣ እኔ ዱባይ ነው ያለሁት ብያለሁ። ነገሩ ግን አዲስ አበባ የተፈጠረ ነገር ነው። ወደ ሀገሬ ልገባ ስል እንደማልገባ ማስፈራሪያ ሲደርስብኝ ነው ያን ነገር ወጥቼ መናገር ግድ ሆነብኝ ነው እንጂ ዱባይ ላይ የተፈጠረ ነገር አይደለም። አንዱም እሱ ነበር ሲነሳ ሀሳቡንም ስትናገሪ፣ እንደውም አንዳንዶች የሚሉት የምትስቅ ትመስላለች፣ የምር የምታለቅ ሳት መስልም ነበረ። ሆም ብላ ነው ያን ያደረገች የሚለውን አስተያየት ሳትቀረሽ አይመስለኝም። እኔ እንደዚህ ፊት ለፊት ኢሞሽናል አልሆንም። የሚያውቁኝ ሰዎችም በጣም የምቀርበው ሰው ካልሆነ ሰው ፊት የማልቀስ ምናምን ጭራሽ እንትን የለኝም። እና በቃ ሊሚቴ ሲያልፍ ነው ያን እንደዛ የሚሆንኩት። አንዳንዴ እነዚህ የመደፈር ስሜት ማለት ለመደፈት ሙከራ እንደተደረገብሽ አገር ውስጥ አትገቢም እንደተባልሽ ገንዘብ ባለው ሰው ይሄ ነገር እንደተሞከረ ገልጸሽ፣ ለምንድን ነው ወደ ህግ ያልሄደችው? ለምን ሚዲያውን መረጠች ነው እንግዲህ። ለምን እዚህ ጋር ወደ ክስ ወደ እንትን ውስጥ ለምን አልተገባም የሚል ሀሳብ አለ። አዎ እሱ ልክ ነህ። መጀመሪያ አስገድዶ መድፈር አይደለም ሙከራ ነው። ገባ? ይሄ ነገር ደግሞ እኛ ጋር ኖርማላይዝ ተደርጓል። ሴት ልጅ ሴክሹዋላይዝ ማድረግ፣ ትንኮሳ ማድረግ በቃ ኖርማል ተደርጓል። ተቀባይነትም አይኖረውም ሴቱ ወጥቶ ለመናገርም። ይሄው እኔ ስናገር እንደደረሰብኝ ማለት ነው። አይዞሽ። እና ከወጣው በኋላ ያደረገው ነገር ልክ እንዳልሆነ አውቃለሁ። እሱም ያውቃል። ስራን አማካኝቶ ነው ይህን ነገር ያደረገው። ሰው ይህን ነገር ስነግረው ማንን የምታወሪ መሰለሽ፣ እኔ እኮ በጣም ኃይል ያለኝ ሰው ነኝ ምናምን ብሎ ወደ ማስፈራራቱ ሄደ ማለት ነው። ከዛ ብዙ ስልክ ይደወልኝ ጀመር። ምን አይነት እንትን ውስጥ ነው የገባሹ? ማን በጣም ከባድ ሰው ነው ምናምን መባል ጀመርኩ። ከዛ ለህይወቴ እንደሚያሰጋኝ ገባኝ። ይሄ ሰውዬ ከስሼሻለሁ በየፖሊስ ጣቢያው ምናምን አለ። ሊከሰኝ ግን አይችልም፣ ኢምፖስብል ነው። ምክንያቱም ምንም ብሎ ምንም አይነት መረጃ ወጥቶ ሊከሰኝ አይችልም። የውሸት የሆነ አቀነባብሮ ለኔ ሊያስወነጅል ኦር ፖሊስ አስመስሎ ወይ ሊያስይዘኝ ኦር የሆነ ነገር ካላሰብ በስተቀር በህግ ሊሄድ እንደማይችል አውቃለሁ። ስለዚህ ለህይወት የሚያሰጋኝ ሁኔታ ላይ ስደርስ የመጨረሻ ሊሚቴን ስነካ ነው ወጥቼ መናገር የተገደድኩት። ኢትዮጵያ አዲስ አበባ መግባት ማትቺ ስለመሰለሽ ማለት ነው። አሁን ሚስተር ኤክስን ብናቅና ለምሳሌ ምንድን ነው መጀመሪያ ላይ አንቺ ታመንሽና
ህዝቡ ካንቺ ጎን ቆመ በኋላ ላይ የሱ ወገን ተሰማ ተባለና ደግሞ ሲነሳ አንቺ ወንጀል ተጀመረ እኔ ፍርድ የፍርድ ቤት ነው ብዬ ነው ማስበው ሚስተር ኤክስ ያለውን ነው ታያሳያል አንቺ ያለሽን ነገር ታወጫለሽ ከዛ በኋላ አሃ ይሄ ነገር እንትና ነው ጥፋተኛ ማለት ያለበት ይሄ ስልጣን ያለው ፍርድ ቤት ነው ወደ ፍርድ ተገባ እንዴ ምን ነው ይሄን ቪዲዮ ባለቀኩት ሰላሜን አጣው የሚል ጸጸት ውስጥ ነው ያለሽ አንስሊ ለምናገር አልተጸጸትኩም ምክንያቱም ህይወቴ ነው ገባ የመጨረሻ ሊሚቱ ነው ላይፍ ነው ለላይፌ ስላሰገኝ ብቻ ነው የወጣሁት እንጂ አዲስ አበባ ከመጣሁ በኋላ ወደ ህግ ወደ መካሰስ መግባት ይችላልው ግን እስከገባ ከገባው እስከ ቤቴ እስከመደርስ ምን እንደሚደርስብኝ አላውቅም ያለኝ ህዝብ ነው ለህዝብ ወጥቼ ተናሱ ገንዘቡን ኃይሉን ተማምኖ ነው እኔን ያስፈራረው እኔ ደግሞ ህዝብን ያለኝ አይዞሽ ማስተር ስሜትሽን እንደሚረብሽው ይገባኛል ግን ማውራት ደግሞ ምክንያቱም የተበላሸ ለምሳሌ የሱ መልስ ወገን ተሰማ ከተባለ በኋላ አንቺ ከሚዲያ ስትርቂ እንዳመንሽና እንደተቀበልሽ ነው ብዙዎች ያሰቡት ይሁን ልክ ሚዲያውን እኔ ልክ ከተናገርኩ በኋላ በሰው በኩል አፓርትመንት ልስጥሽ መኪና ማለኝ ልስጥሽ በቃ ታዩ ምናን ብሎ ደንግጧል እኔ የሞራል ጉዳይ እንጂ የገንዘብ ጉዳይ አይደለም ብዬ ስመልስለት ሳት ቀድሜ ልቅደማት በማለት እነዚህ አንዳንድ ዩቲዩበሮች ጋር በመሄድ የሆነ ገንዘብ በመስጠት ወይ ጥቅማ ጥቅም ፕሮሚስ በማድረግ የኔን ስም እንዲያበላሹ ነገ ብትናገርም ተአማኒነት እንዳይኖራት በማለት ስቤን እንዲያጠፉ ተደረገ ምክንያቱም ያለ ምንም መረጃ ሰው ለምን ብለው እንደዛ ይናገራሉ ከባሁን አንተ ሂድና እንደዚህ ብለህ ስም አጥፋ ብትባል በባዶ ሜዳ አትልም የእውነት ደግሞ እኔ ካልኩኝ እኔ እሱን እንትን የሆነ ነገር ካነሳሳሁት 50 ሚሊዮን ከጠየቁት ያውጣና ይናገር እኔ ሚዲያ ወጥቼ ተናግሬያለሁ መረጃ አለኝ ብሏል ቢሮ ላይ ካሜራ አለ መኪና ውስጥም ካሜራ ድምጽ እንደሚቀዳ ተናግሯል ይውጣና ያሳይ ወይም ለነዚህ ሚዲያዎች እንደሰጠው ውሸቱ እንደተናገረ እስቲ እውነቱን ደግሞ አውጥቶ ወይ ራሱ ይናገር ወይም ደግሞ መረጃውን ያሳይ ዝም ብሎ በደፈና ተደብቆ የሰውን ስም ማጠልሸት እኔ ከሱ በላይ ያዘንኩት በእነዚህ በዩቲዩበሮች ናቸው ኢቭን የኢትዮጵያ ህዝብ ለምን እኔን ጠላኝ የኔን እውነት ሳያቃላልኩ ምክንያቱም ውጪ ላይ ቁጭ ብለው በሄርን ከበሄር ማጋጨት የሆነ ገንዘብ እየተቀበሉ አንዱ የትዳር ማበላሸት አንዱ ማንሳት አንዱ ማርከስ ይሄ ስራቸው ነው እና ነገ እነሱን ቤት እንደማያንኳኳ ሴት ልጅ እንደሌላቸው ሚስት እንደሌላቸው ይሄ የሆነ የክሊፕ አይደለም ሚቀለድበት ነገርም አይደለም የሰውነት የሰዋዊነት ጉዳይ ነው እና ለትንሽ ጥቅማ ጥቅም ብለው ተነስተው እኔን ሰው እንዲጠላይ ማረጋቸው በጣም ያሳፍራል ካንድ 40 50 አመት ቢሆናቸው ነው ከነሱ የማይጠበቅ በጣም ለኔክስት ጀነሬሽንስ ምንድነው የሚያስተላልፉት ብዬ በእነሱ ነው አሁን ለምሳሌ ከሚስተር ኤክስ ወገን ተባለው ነገር ላይ በፐርሰንቴጅ ምን ያህል እውነት ነው ምን ያህል ውሸት ነው ሙሉ ለሙሉ እኔ ካልኩት ውጪ እሱ ይሄ በቃ ውሸት ነው 100% አለኝ መረጃ የሚል ከሆነ ያውጣ ይናገር ያሳይ እኔ ያው ሙሉ ለሙሉ ለህዝብ እየተናገርኩ ነው አለኝ እኔ ጋር እውነት አለ የሚል ከሆነ ያሳይ ይናገር እኔ ወጥቼ እንደተናገርኩ መቼም ዱባይ ላይ ሆነሽ ያሉትን ፎቶዎች ላየ በጣም ተዝናኝ ነበር እንደ ተከፋ ሰው አልነበረ ብዙዎች የተጋጨባቸው እዛ ጋር የምታሳዩ ነገር የምትለቂያቸው ቪዲዮና ፎቶ እንደገና ደግሞ እዚህ ጋር ከመታለቅሽው ነገር ጋር ትንሽ የሚጋጭ አልሆነም እንግዲህ እኔ እንዳልኩ ኢሞሽናል ሰው አይደለሁም ምንም ነገር ብጎዳም ባዝንም ቤቴ ጓዳዬ ውስጥ ነው እንጂ አደባባይ ላይ እንደዚህ በየጊዜው እንዴ በጣም እኮ ሶሻል ሚዲያ ላይ የምታዩት 90% 90% ፌክ ነው ሁሉ ሰው ሃፒ ሆኖ ማን ነው እስቲ ሶሳይቲያችን ሲጀመር ሁሌ ማደግን ሁሌ ተበልጽገን ፋሚሊያችን ሁሌ ኤክስፔክት የሚያደርገኛ ጥሩ ነገር ነው ሶስናዝን سنከፋ ወተን ለመናገር ሞራሉ ማይኖረንም የሚቀበልህም ሰው ወይስዋ ቁን ዲሆነች ነው የምትባለው እንጂ አይዞህ ብሎ የሚያነሳ የለም ስለዚህ እኔ አሁን የመጨረሻ ሊሚቴ ለስደርስ ነው ወጥቼ ተራየ ህይወቴ ጉዳይ ሲሆን ነው እንጂ ስቲል የመናገር ሞራሉ አልነበረኝም እንደዚህ አይነት ሶሳይቲ አይደለም ያሳደገን ገባ ጉዳታችንን ደብቀን አምቀን በቃ ቪክቲሙ ነው የሚሰደበው የሆነ ነገር አጭር ልብስ እኮ አርገሽ ሄዳ እንትን ብላ እኮ ነው የሚባለው
ሰው በየትኛው ሞራል ሰው ሲናገር እና እኔም እስከዛሽ ደቂቃ ድረስ ቤቴ ጓዴ ውስጥ ነው እንጂ ስከፋ ሳዝን የነበረው እሱስ ለምን ደስ ይበለው ብዬ እኔ ያዘንኩኝ ፖስት ለምን አድርጋለሁ። ስለዚህ ከዛ በኋላ አንቺ ዱባይ ከሄድሽ በኋላ በስልክ ነው የነበራችሁ ግንኙነት መስተዋል? በዋትስአፕ። ስለዚህ ለተገናኛችሁ በታውን ገንዘብ ተጠየቅኩ የሚለው ምን ነው? ውሸት ነው የፈጠረው ወሬ ነው። ስለዚህ ዱባይ ከሄድሽ በኋላ ከሱ ጋር የምታወሩት ነገር ምን ነበር? በቃ ያረገው ነገር ልክ እንዳልሆነ ነገም ይሄ ነገር መሆን የለም ኖር እኔ ዝም ስላልኩ ኖርማል የሆነ እንዳይመስል በጣም ሰባቢ ያልሆነ ነገር ነው በኔ እድሜ ልጅ እንዳለው ምናምን ተናግሯል በሚዲያም ለሚዲያዎች እና ይሄ ነገር ከሆነ ኢትስ ናት ኖርማል እንዳትደግመው ስተት ነህ ኤክስፖዝ እንደውም ላረግህ ነው ስለው ነው እንደውም እዛ ጋር ለባለቤቴ ስልኳን ሰጥቼ እሷ ነበረች የምታወራት ምን ነው ውሸት ነው ፕሮባብሊ እሱና እንግዲህ ያላቀም ግን እውነት አይመስልኝ ምንድነው ሚስተር ኤክስ እንግዲህ ቀደም ዳልኩሽ ነው ፍርድ ቤት ገሌ ምናም ይባል ነገር ግን አሁን ለምሳሌ አንቺ ጋር እውነት ቢኖር መጀመሪያ አንቺ ተሰማ ከዛ በኋላ የሱ ወገን ባንዳንድ ሚዲያዎች ላይ ተሰማ ከዛ በኋላ ሰው ሙሉ ለሙሉ እሱን የማመን ነገር አለ ለምን ይታመን ይመስልሻል አንድ ያዛቸው ሚዲያዎች በጣም ብዙ ተሰሚነት ተቀባይነት ያላቸው ሚዲያዎች ናቸው ሲቀጥል ደግሞ እንዳልኩ አገራችን ላይ የሴት ልጅ ጥቃት ኖርማላይዝ ተደርጓል በቃ አስገድዶ ካልደፈረሽ ታዲያ ምን ሆንሽ ምንድነው ታዲያ ምን ችግር አለው ባለፈውም ስናወራንበት ተጋብተህ ራሱ ውጭ ሀገር ላይ ያለ ፍላጎት መነካት አትችልም ሴት እኛ ጋር ግን ገናዛ ስላልደረስን ምን ችግር አለው ታዲያ ምን ሆንሽ መባል ቪክቲሙ ነው የሚወቀሰው ገባ ሰው ብዙ ሰዎች ወጥቶ አይናገርም ወጥተ ስትናገር ይሄ ነው የሚደርስብ ግን እኔ ወጥቼ በመናገሬ አትሊስት የብዙ ሰዎች ድምጽ መሆን ይችላልው በጣም የተማርኩበትም እዚህ ነገር ላይ በጣም መስራት እንዳለብኝ ነው ብዙ ተደብቀው ህመማቸውን ይዘው ኢቭን እኔ ከወጣው በኋላ ብዙ ሴቶች እንዲምኮኛ ሆነን ነበር እኔም እኮ ዝም ብዬ ቆጭ ብያለሁ እና ቴንኪዩ በጣም ያለኝም ሰው አለ በጣም አመሰግናለሁ ፈልጋቸው ሰፖርት ያደረጉኝ በህግ ደረጃም የመጣውትን በሰላም ባገሬ በቃ ህዝቡን አመኘው ነው በህግ ደረጃም ምንም ውሸት ነው ከስሽሻለው ምናም ብሎ ቼክ አስደርላይ ቆየውትም እስከዛ በዛ ምክንያት ነው ከስሽሻለው እዚ ቦታ ትያጃልሽ ምናምን ያለው እንዳል ይፈጠራል ለማስፈራራት ብቻ የተደረገ ነገር ነው በዛ እንደው ያንቺ ወገን እሺ ያው እየቻልሽም ነው ቤተሰብ የሚባል ነገር አለ አይደል? የቤተሰቦች ሳሳ ምክንያቱም ሁሉም ሰው በጅምላ ፈርዶ በቃ የቻለውን ተጠር ይወረወረብሽ ነበር። የቤተሰብሽ ድጋፍ ነው ወይስ ወቀሳን ያጋጥመሽ? አረ ኮምፕሊትሊ ነው የሚደግፉኝ ቤተሰቦቼ። በጣም የሚገርም ቤተሰብ ነው ያለኝ። እንደውም በዚህ ማል በጣም የተጎዱት እነሱ ናቸውና እኔም ብቻ ለማጥቃት ቢመጡም በጣም ሌሎች የሚጎዷቸው ሰዎች አሉ። አይዞሽ ማስተዋል። ስሜት ይረብሻል ነገሩ ግን ደምንም ብለሽ ስለዚህ የነሱ ድጋፍ አሁንም እንዳለ ነው ማስተዋል። በጣም አዎ። ምናልባት ሌላው የሰጠ እገሌ ነው አላልሽም እንጂ አንዳንድ ነገሮችን ጫፍ ጫፉን ተናግረሽ የከተማው ሰው ባጠቃላይ እንትና ነው አሁን ሚስተር ኤክስ አይታወቅም እየተባለ ያልተጠረጠረ ሰው የለም እና እሱ ይመስለኛል አሁን ብዙዎች ለምሳሌ ብዙ ተቀራራቢ እርግጥ ያሉና አብታሞች ትንሽ ቢሆኑም ሁሉም ባለጌ ናቸው ማለት አይደለም ሁሉም ጨዋ ነው ማለት አይደለም አርቲስቱም ሁሉም ጨዋ ነው ማለት አይደለም ሁሉም ባለጌ ነው ማለት አይደለም ሁሉም ጋር ችግር አለ ደካማም ጠንካራ ጎን አላቸው እንደ ሰውም በባሪው እንደዛ ነው ይያስባሉና ምናልባት ያን ማድረግሽስ ማን ነው በሚል ጥያቄ ሰዎች እንዲያፋጥጡሽ አላረገሽም
ሰዎችስ ለምን አጣፈነጁም በሚስትሬክስ የተነሳኩኛ ቤታችን ተበጠበጠ ሲል ነገር አላጋጠምሽም? ሰዎች ነግረውኛል ግን ፐርሰናሊ እኔ ጋር መጥቶ እንደዛ ያለኝ የለም። ያው እንዳልኩ አላማዬ ህይወቴን ማስጠበቅ ነበር። እሱን አድርጌያለሁ። ከዛም ደግሞ እሱ እንዲማር ፈልጋለሁ። ዴፊኒትሊ ደግሞ ተምሮበታል። ያወቁትም ሰዎች ተምሮበታል። እንደሱ አይነት ሰዎችም በገዘባቸው በሀብታቸው በኃይላቸው ብቻ ምንም ማረግ የሚችሉ የሚመስላቸው ሰዎች እንደተማሩበት እርግጠኛ ነኝ። ያ ነበር አላማዬ። That was my point. እሱን አሳክቻለሁ። ጉዳዩ ምናልባት አንዳንዴ የሚመለከታቸው ሰዎችንም ሐሳብ የሚጠይቅ ይመስለኛል። ምክንያቱም ይሄ መዝናኛ ሾው ነው። በዚህ ሰይፉ ቤቤ ስለብዙ ጊዜ የሚነሱት ነገሮች ቀለል ቀለል ያሉ በተቻለ መጠን የሚያዝናኑ ናቸው። ጠንከር ያሉ ሐሳቦች ደግሞ እንዲህ ሲመጡ የሚመለከታቸው አካላት ሐሳብ ቢሰጡበት የሚል እምነት አለኝና እንግዲህ በሬዲዮ ፕሮግራም ርቀማት ላይ እናቃታለን። እዚህ ምን መካከር ቴሌቪዥን ፕሮግራም አለ ቲቢኤስ ላይ። ቲጂን እስኪ ወደዚህ ልጋብዛት። ትግስት ባክሽ። ሰይፉ በኢቢኤስ ተመልሷል። ቲጂ እንዴት ነሽ? እግዚአብሔር ይመስገን። ስለራስሽ በኢቢኤስ ላይ እንመካከር ታዘጋጃለሽ? አዎ እንመካከር ላይ ትክክል። ብዙ ጊዜ ደግሞ እንደዚህ በተለይ የመደፈር ሙከራ የተደፈሩ ሴቶች ጉዳዮች አንቺ ጋር አሉ። እውነትም ይሁን አሁን የተተኮረው የሚመስለኝ እውነት ነው ውሸት ነው የሚለው ትግል ላይ ነው። መቼም እውነታው ግን ምንድነው? አይደለም ሴት ልጅ ወንድ ልጅ የሚደፈርባት ሀገር ላይ ነው ያለነው። ትክክል። ይሄ እውነት ነው ውሸት ነው እጭ ይሄ ደግሞ የፍርድ ቤት ነው። ግን እንዲህ አይነት ነገሮች ሲያጋጥሙን በደንብ ጥሩ ወይም ደግሞ ግራቀኝ የሆነ ማስረጃ ይዘን ከመፍረድ ይልቅ ሰዎችን እኔ የማሸማቀቅ ነገር ላይ የማተኮር ነገር ሳይ ነው። እስኪ አንቺም ሐሳብ ስጭበት። ያው ስትሰሚ ነበር ከማስተዋል ጋር ምን ያደረግነው ቆይታ ምን ታዘብሽ? መጀመሪያ በጣም ያስገረመኝ ምንድነው በየደቂቃው ምናልባት እኔ እናንተ እዚህ ጋር ስናወራ የምትደፈር ሴት አለች ወይም ጾታዊ ትንኮሳም ይደርስባት ሴት አለች። እንደው ጉዳዩ እሷ ያው እንደው ሚዲያ ላይ ስለምትታወቅና የተባለው ሰው ደግሞ በጣም ብር አለው ሀብታም ነው ወይ ምናምን ተብሎ ስለተወራ ይሆናል ነገሮች የገነነው እንጂ በእያንዳንዱ ደቂቃ ሴቶች አቢዩዝ ይደረጋሉ ወይንም ጥቃት ይደርስባቸዋልና በጣም ያስገረመኝ አሁን አጀንዳ መሆን ያለበት ማለት ነው የሆነ በጣም ትልቅ ሰው አንድን ታዋቂ አርቲስት በዚህ ነገር አረጋት አላረጋትም እሷና ትክክል እሱ ነው ትክክል የሚሆነው ሳይሆን የቤት ስራችን መሆን የነበረበት ሜቢ እንቅልፍም ሊነሳን የሚገባው ምንድነው ኮር ችግሩ ለምንድነው በጣም ጾታዊ ትንኮሳ በጣም የጨመረው ምናልባትም ከምታስበው በላይ ማለት ነው ቁጥሩ እኔ ፕራክቲስም ስጀምር ከ13 አመት በፊት የነበረውና አሁን አይገናኙም ቁጥሩ በጣም እየጨመረ እየተወሳሰበ እና በጣም ደሞ እንዴት ልበል ይሄ በራስ መተማመን መንፈስ ያለው ምን ታመጫለሽ ምን ታመጣለ ጻናትም ወንድም ሴትም ሊሆን ይችላል እየተባለ በጣም ከመታስበው በላይ እያደገ እየፈጠጠ ይወጣ ነገር ነውና አ ምንድነው የተገነዘብኩት አሁን ማስተዋል እና ያሳስበን የሚገባው ነው እኔ እይታው ጂጂ ምናልባት አሁን መደፈር የሚለው ነገር አሁን ውጪ ስትሄጂ እኔ ማቀውና አንድ ታሪክ ልንገራችሁ ከዚህ ሄደ አንድ ኢትዮጵያ እንግዲህ እኛ ያለንበት የወንድ ዓለም ነው አሜሪካ የሴት ሀገር ነው ታውቂያለሽ መጀመሪያ ሴት ከዛ ውሻ ከዛ ያለ ነው ሰባተኛ ነው ወንድ ልጅ እና ከምሬ እኮ ነው አሁን አሜሪካ ባልና ሚስት እንኳን ሚስት ደብደባ 911 ቢደውል እንደመጡ መጀመሪያ እስኪ እናጣራው ብለው እስኪ ጣራ እሱን የሚያዘው ሴት ልጅን መንከባከብ አለብን ሌዲስ ፈርስት የሚለው ነገር ከዛ የመጣ ነው ይመስለኝና ይሄ ከኢትዮጵያ የሄደው በእንትን ነው እንግዲህ ለጉብኝት ነው የሄደው ስታርባክስ ውስጥ ሻይ ቡና አዘው እየጠጡ ፍለፊቱ አንድ ብሎንድ ልጅ በቁምጣ ሰመር ስለሆነ ላፕቶፕ ላይ ቁጭ ብላ ተሰራለችና ይሄ ከዚህ ሄደው እሱ ያለበት ሶሳይቲ በቃ ሴት ልጅ ከርቀት ነው ብሎ እንዴት ነው ፍላጎቱን ማሳየት የተለመደ ነው እና እሷ እየሰራች እንደዚህ ቀና ስትል ያታል ይላል ስራዋን ቀጥላ እንደገና ቀና ስትል አሁንም ይደጋግመዋል እዛው በተቀመጠበት ነው ፖሊስ ጠርታ እንዴ አረ ምንም አላረኩም እና በማየትና ምንድነው ሐራስ አረገኝ እሺ በጣም መሰልጠን የሴት ልጅ መብት ማክበር ነው አሁን እኛ ሀገር ደግሞ የመጣው
በቃ ይሄ መደፈር ሲባል ቡጭሪያ የሚጠብቅ አለ፣ ጠባሳም ይፈልጋል፣ የሆነ አካላዊ ጥቃት ይፈልጋል። መደፈር ማለት ምን ማለት ነው? ግንኙነት መፈጠር አለበት ተብሎ ይታሰባል። ምናልባትም እዚህ ጋር አንድ ነገር ከፈቀድክልኝ ብናገር፣ ብዙ ጊዜ የደንበኞቼን ታሪክ ማለት ለማስተማሪያነት ፈቃደኛ የሆኑና የፈቀዱልኝን እንደ ማስተማሪያነት እናገራለሁና፣ ምሳሌ አንዲት ሴት ክላይንት ነበረችኝ። እኔ ደንበኛ አልተደፈረችም። ቤት ውስጥ በጣም የቅርብ ዘመድ ነው። ቤት ውስጥ ገብታ ዘመድ ቤት ሄዳ ጎተታት። ጎትቶ አልጋ ላይ ሊጥላት ሲል ጥላው ወጣች። እንደዚህ ጃኬቷ ተቀደደ፣ ጥላው አመለጠች። ምንም አልተነካችም ማለት ነው። ማለት እኛ የምንለው ምንም አልተነካችም ማለት ወሲባዊ ግንኙነቱ አልተፈጸመም። ከዛ በኋላ ግን ይህች ልጅ መተኛት አቃታት፣ መብላት አቃታት፣ ትምህርት ላይ ኮንሰንትሬት ማድረግ አቃታት፣ ማህበራዊ ህይወቷ እየወረደ መጣ። ቤተሰብ አያውቅም፣ ምክንያቱም ለቤተሰብ መናገር አትችልም። ምን ሆነች ተብሎ ይቺ ልጅ ከአምስት ዓመት በኋላ ነው ቴራፒስት ልታይ የመጣችሁ፣ ምክክር አገልግሎት ልታገኝ የመጣችሁ ማለት ነው። አምስት ዓመት ግን በቃ በጣም በደመ ነብስ ነው ካንኳ መጥቶ የሆነ ሰው ከጀርባዬ ላይ የሚይዘኝ ይመስለኛል። አሁን ይቺ ልጅ ጾታዊ ግንኙነት አልተፈጸመም ማለት እኛ የምንለው ማለት ነው። እኛ የምንገምተው ማለት ነው። አልተፈጸመም ግን ጎትቷታል። ይጥላት ነበር፣ አምልጣለች። ስለዚህ ትልቁ ምናልባት ያንተም ተመልካቾች እንዲረዱ የምንፈልገው ማለት ነው፣ የግድ እኛ የምናስበው አይነት ግንኙነት መፈጠር የለበትም። ምክንያቱም የሴፍቲ ኢሹ ነው። ምን መሰለ፣ ለምሳሌ እኔ ደህና ነኝ እልሃለሁ እኮ እኔ ደህና ነኝ፣ ራሴን መቆጣጠር እችላለሁ፣ መብት አለኝ፣ አደጋ ላይ አይደለሁም ብዬ አስባለሁ አይደለ? ግን የመደፈር ጥቃት ሲመጣ ሴንስ ኦፍ ኮንትሮል የምንለው ማለት እራሴ ላይ ያለኝ ስልጣን አጠዋለሁ። ምክንያቱም ይጎትተኛል፣ ምክንያቱም ኃይሉን ይጠቀማል፣ እኔ ኃይሌን መጠቀም አልችልም። ስለዚህ እንትኔ እኔ ወሰደው ማለት ነው። ይሄ ሴንስ ኦፍ ኮንትሮል እኔ እራሴ ላይ ያለኝ ስልጣን የማዘዝ የመፍቀድ እሺ እምቢም ማለት ስልጣን ተወስዷል ከኔ ማለት ነው። ስለዚህ ዝም ብለህ እስኪ ሰይፎ አስበው። አንተ ለምሳሌ ቤት ውስጥ ስትኖር ከቤተሰብ ጋር ከልጅ ጋር ከባለቤት ጋር ስትኖር የምታዘዋለ የምትታዘዘዋለ፣ ግን ቤት ውስጥ የምትበላውን ብትታዘዝ የምትጠጣውን የምትለብሰውን ሁሉ ነገር ሴንስ ኦፍ ኮንትሮልህን ወይንም ስልጣንህን ፓወርህን ብታጣ ማለት ነው ምን ይሰማሃል? ማለት በዚህ በቀላሉ እንኳን ምሳሌ ብሰጥ የባይተዋርነት ስሜት ይሰማሃል። ምናልባት እኔ ጋር ልደውል ትችላል፣ ምክር ግልጋሎት እፈልጋለሁ። ብዙ ነገር ይሰማል እና ይሄ ራሳችን ላይ ያለው ስልጣን ነው የምናጣው። ሌላው መደፈር ስትል መደፈር አው በጣም ጎግል ስታደርግ በጣም ብዙ ደፍኒሽኖችን ወይንም ትንተናዎችን ምናምን ልታነብ ትችላለህ። እኔ ግን 13 ዓመት ሰርቻለሁ፣ በዋነኝነት ከሴቶች ጋር ሰርቻለሁ። በጣም ደግሞ በዋነኝነት ከተደፈሩ በተለይ ጥቃት በወሲብ ጥቃት ካጋጠማቸው ሴቶች ጋር ሰርቻለሁ። መደፈርን እኔ ዲፋይን የማደርግልህ አንድ ሴት ተጎትታ ሊሆን ይችላል፣ አካሏ ካለ ፍቃድ ተጠቅሞባት ሊሆን ይችላል። ያ ነገር የሚፈጠረው አንድ ቀን ነው። ነገር ግን ይቺ ሴት 365 ቀን የሚጎትታት አካል አለ፣ የሚሰድባት አለ፣ ኃይሉን የሚጠቀምባት አለ። ስለዚህ 365 ቀን እየተደፈረች ነው። አንድ ቀን ብቻ አይደለም። አሁን ሰው የሚያስበው በቃ ይሄ ነገር ተፈጠራል እሷም ተብላ ሊሆን ይችላል፣ በቃ እርሽዋ ተይዋ። ግን ኤቭሪዴይ በእያንዳንዱ ህይወት ውስጥ ይነካሃል። ለምሳሌ ያ ጥቃት ያደረሰው ሰው ጥቁር ጃኬት ካረገ ጥቁር ጃኬት ያረገ ሰው ስትመለከት ትደነግጣለች። ምናልባት ቡና እየጠጣ ከሆነ ሲገናኙ፣ ወይንም ጠረኑ የቡና ጠረን ከሆነ ቡና የማይፈላበት ቤት የለም እኮ። ቡና ሲሸታት ትበረግጋለች። ስለዚህ በህይወቷ ሁሉ ይሄ ድንገት የሚረሳ ነገር አለ። እኔ አንድ ደንበኛ አሁንም ፈቃደኛ ስለሆኑ ነው የምናገር የደንበኞቼን እንደ ምሳሌ አድርጌ። ምሳሌ አንድ ደንበኛ ጾታዊ ጥቃት የተደረገባት ሰው ቀይ ጃኬት ያደረገ ሰው ነው መልኩ ምናምን አለ። ከዛ በኋላ ስራ ታገኝና ትገባለች። ስራ ውስጥ ገብታ በጣም ተወዳድራ ተጨንቃ ያገኘችው ስራ ነው። እዛ ቢሮ ውስጥ ግን አብሯት የሚሰራው ሰው በጣም ኢሚዲየት ሱፐርቫይዘሯ ወይንም እንደ አለቃዋ ነገር እሱን ይመስላል። ስለዚህ ወደ አሁኑ መልቀቂያ ጽፋን ያስገባችው፣ ምክንያቱም መስራት አልቻለችም። ሰው ሁሉ አበድሻላት። ይሄ ነገር የተፈጠረው ከአመታት በፊት 7-8 ዓመታት በፊት ነው። ግን አስበው ይቺ ሴት 7-8 ዓመት ሙሉ እየተሰቃየች ነው ያለችው። ስለዚህ እኔ አሁን የምለው በጣም ለአንተ ፕሮግራም ተመልካቾች ይሄ ቀላል አይደለም። ከተጎተተችም ተከትሏት ይሄዳል። አስበው ሁል ቀን ከጀርባ የሆነ ሰው ይጎትተኛል ብለህ ማሰብ። አሁን እኮ እኔ እናንተ እዚህ የተቀመጥነው በነፃነት ነው አይደለ? የሆነ ሰው መጥቶ ከኋላ ይጎትተኛል ብሎ ማሰብ በራሱ በእያንዳንዱ ቀንና ደቂቃ እንዴት እንደሚያስጨንቅ አስበው። በጣም ከባድ ነው ለማለት ነው። ምናልባት ማስቶ እንደዚህ ነገሮች ይረብሻል። አሁን እንደምትለው እንዴት ረብሽኝ? አሁን ከመጣሽ ቀናቶች ሆኖታል አይደለ? መስቷል። የሰውስ ማለት ያው ሰው መሀል ተቀላቅለሻልና
የበፊቷ አታያይና አሁን ሲያገኙሽ ያለው ነገር ተለዋውጧል? አልተቀላቀልኩም። አልተቀላቀልሽም? ለምን? ያው ትንሽ ታይም እና የኔንም እውነት ከሰሙ በኋላ ይሻላል በሚለው መጀመሪያ አንቺ እንደወጣሽ እንዲ ነው የደረሰብኝ ነገር እንዳልሽ የሰው ስሜት ስትመለከቺው ህዝብ ከኔ ጋር ነው የሚል ነገር ነበርሽ በያስባ? አዎ በጣም ነበርኝ። አዎ በኋላ ላይ still now by the way እነዚህ ዩቲዩበሮች ናቸው እንጂ ሰውን አቢዩዝ ያረጉት የሰውየውም አላማ ይሄ ነበር። የእውነትም ሰርቶለታል። በጣም የገረመኝ ፓርት እነዚህ ዩቲዩበሮች ሰውን አይምሮውን አቢዩዝ አረጉት፣ የውሸት ነገር በመናገር አሳመኑት እንዲቀበል አርገውታል እንጂ ህዝቡ ፍርደኛ ሆኖ አይደለም፣ በባዶ ሜዳ አይደለም ውሸትሽን ነው ምናምን ያለው። በተፈጠሩ ውሸቶች እኔ ላይ መጥፎ ስም ለማድረግ በተደረገ ሴራ ነው ይሄ ነገር የሆነውና በህዝቡ ስቲል ምንም ቅያሜ የለኝም። የሴት ልጆች አባት ነኝ። ከመቼውም ጊዜ በበለጠ ይሰሳያቸው ምን አይነት ሀገር ነው የሚጠብቃቸው? የዚች ልጅ ጉዳይ አሁን እውነትም ውሸት እሱ ሁለተኛ ጉዳይ ነው። ምክንያቱም ቀደም ብየዋለሁ ይሄን ነገር ያይና እንትና ነው የሚለው ጉዳዩን አብራርቶ ምናምን የሚቀርቡት መረጃዎች አይቶ ሌላ አካል ነው። እኔን የሚያሳስበኝ እንዲህ አይነት ችግር ያለባቸው ሰዎች ሲወጡ ለምን ይሸማቀቃሉ? ነገ እንዲህ አይነት አሁን ለምሳሌ የደፋሪ አገር ልናረገው ነው አገሩ ማለት ነው በጭፍን ዝም ብለን የምንፈርድ ከሆነ ስለዚህ የዚህንም ወገን ማየት ከዛ በኋላ አሃ ይሄ ነገር ሲጋኑ ማለት ስንችል አሁን ለምሳሌ ሚስተር ኤክስ የተባለው ቢዮ ማስረጃው ቢወጣ ምናምን ለፍርድ በደንብ ይመቻል። አይ የሷን ሰማን ከዛ እዚህ ጋር የሆነ ነገሮች አካላት የሆነ ነገር አወጡ እሱን ተሰማ አረ የሷንም ስንሰማ ኦ ይሄንም ስንሰማ ምን ልከሆነ ትንሽ የመንጋ ፍርድ ይሆናል ብዬ አስባለሁ። ትክክል። ትንሽ እንደ ህዝብ መብሰል አለብን ማለት ብስል ብለን ቆም ብለን ቆይ እስኪ እቺ ልጅ የፈለገ ነገር ብትሆን እንዴት ስሟን ከጾታዊ ጥቃት ጋር ያያዛ ታነሳለች? ምን ለማግኘት ስም ለማጥፋት ከሆነ ስም አልተጠቀሰም። እኔም ይገባኝ እንደዛ ነው። ይሄ መጀመሪያም የተነሱት ነገሮች አሉ። ነገሮችን በማገጣጠም እንዲህ እዚህ ጋር ምናምን ለማለትም ደግሞ አገሩ ብዙዎች የሚደፈሩበት ሀገር ነው። ስለዚህ እንዴ ሊሆን ይችላል የሚል ክፍተት እንዴት አይኖረንም ነው? እንዴ በጣም አልኩኩ አጋጣሚ አንተን እኔ ጋብዘኸኝ እዚህ ጋር መጥቼ ስለምናገር ነው እንጂ እኛ በየቀኑ ያደከመን የሚያሳዝነን በየቀኑ የምንሰማው ኬዝ ነው። እንዳልኩ ታዋቂም ያልሆነ ሰው በተለያየ ሙያ ዘርፍ ላይ የተሰማራ ሰው አጠቃኝ ብሎ የሚመጣ ሴት አለ። እንዳልኩ 2000 ሰው ይመጣል እኮ በአመት፣ ያውም ደፍሮ የሚመጣውን ነው የምነግርህ። ብዙ የሚያስገርሙ ጉዳዮች አሉ እዚህ ሀገር። እንደው በቀጣይነት ምን እንጠብቅ ማለት ይሄ ነገር እዚህ ጋር ነው የሚያበቃው ወይንስ ተከሰሻለሁ? አይ ውሸት ነው፣ አልተከሰስኩም። እንዴት ከሰሳለሁ? ምናልባት የተባለውን ነገር እንደዛ ስለሰማሁ ነው። አይ ውሸት ነው። አዲስ ፊልምሽን ለማስመረቅ ነው። ምን ያህል ውስጥ ዝግጁ ነው አሁን ወደ ስራ ለመመለስ? ምክንያቱም ሚስት ጨርሰናል የተሰኘ አዲስ ፊልም ጎን ለጎን ሰርታለች እና እንደውም የሚገርምሽ ዱባይ ከመሄዷ በፊት የዚህ ፊልም ፕሮዲውሰሮች እንግዲህ እኛ ጋር አዳዲስ ፊልሞች ሲመጡ ተዋናዮች ይመጡና የሲኒማ ኢንዱስትሪውን ለማገዝ እንግዶች ይሆናሉ። ከዛ አንፃር ፕሮግራም ይዘን ነበረ። ኢዮብ ትንሽ ተዋናይና እሱ አንድ ላይ ይመጣሉ። በመሃል ዱባይ ሄደች። እንደውም ስንደውል ዱባይ ከዛ በኋላ ይሄ ቪዲዮ ወጣ ተከሰተ ነገር ከዛ በኋላ እንደው ለሷም ውስጥሽ ምን ይነግርሻል? ምክንያቱም አሁን ፊልም ሊወጣ ነው፣ ወደ ቀድሞ ማስተዋልነት ለመመለስ ሚንገራገጭ ነገር ያለ ይመስልሻል? በጭራሽ፣ እንደውም የበለጠ ነው ስትሮንግም ሆነው። ይገርማል፣ በዚህ አመት 2020 እና 2021 በጣም ብዙ ስራ ያገኘሁበት በኢንተርናሽናል ደረጃ ብራንዲንግ ብዙ የሰራሁበት አመት ነው እና በጣም እግዚአብሔር የባረከኝ አመት ነው። ያው እንደዚህ ነገር ደግሞ ሲፈጠር ሰይጣን አኩብኩቦ አንተን ለመጣል ይመጣል እና ይሄም አንዱ የገጠመኝ ይሄ ነው። ግን በጭራሽ አልበገርም በዚህ በእንደዚህ አይነት ሰዎችም እንደዚህም ከዚህ በኋላ ደግሞ ጭራሽ እንደዚህ አይነት ሐሳብ ላላቸውም ቆሜ ለሴቶች መከራከር ሰው ነው መሆነው በጣም መስራት እንዳለብኝ በዚህ ነገር ተረድቻለሁ። እግዚአብሔር ባርኮኛል፣ ቤተሰቦች ይመርቀውኛል እና በጭራሽ ስራዬ አይቆም። እኔ ምልሽ ማስተዋል አሁን የደረሰብኝ ብልሽ የተናገርሽው ነገር
በፍቅር ህይወትሽ ላይ ያመጣ የሚችለው ተጽዕኖ ያለ ይመስልሻል? I don't think so. እንዴ አጥራሲል ጥያቄ የፍቅር ጓደኛለሽ? የለኝ። ከሌለሽ አሁን ምን ያህል ማለት አንዳንድ የሆነ ነገር ሲያጋጥም ከዛ ወጥቶ ወደ ፍቅር ህይወት ለመግባት አስቸጋሪ ነው የሚሉ ሰዎች አሉ። የሚያስቸግርሽ መስልሻል? አይ ጠንካራ ነኝ አይመስለኝም። ስለዚህ ወንዶችን ሁሉ በጅምላ የማየት ነገር የለም? አይ የለም። በዚህ ፕሮግራም ላይ ስሜ ተነክቷል የኔ ሐሳብ አልተካተተም የሚላካል ካለ ዝግጁ ነን ለማስተናገድ። ማስተዋል ያው እንግዲህ አዲስ ፊልሙ አምስት ጨርሰናል አለ። እሱም እንግዲህ አርብ ለት ወጥቷል። አክሽን ፊልም ነው። አክሽን ሮማንስ። ከኢዮብ አድጎ ሁለቱን ጎን ለጎን ሳይ የፍቅር ፊልም ነው። ብዙ ጊዜ ከፊት ፎቶዎች ስለሚለጠፉ ደግሞ አፍቃሪና ተፈቃሪ አይነት ነገር ነው የማየውና አይ ወንድሜ ነው። ወንድምሽ ነው። ብርሃነ ገብሩ አለበት እና ኢዮብ ዳዊት እና እኔ ነን። ሜቢ ከዛኛው በኮሮና ጊዜ ነው የሰራችሁት? አዎ። አሁን በኮሮና ወቅት ነው። ስለዚህ በቃ ድብት ብሏል የሲኒማ ኢንዱስትሪ። እርግጥ እግር ኳስ ዓለም ያለ ተመልካች ጨዋታ ተጀምሯል። ሲኒማ ያለ ተመልካች አይሆንምና የተወሰነ ርቀታችንን ጠብቀን የሲኒማውን ኢንዱስትሪ በማስክ በሳኒታይዘር ታጅቦ አዳዲስ ፊልሞችን ያስተናግዳል ተብሎ ይጠበቃል። ከነሱ ማለት እንግዲህ የነ ማስተዋል አዲስ ፊልም አለ። ትሬለሩን አይተን እንመለስ። አንቺ የኔ ፋንታው ልጅ ነሽ። በጣም ፈጣን በማንኛውም ክህሎት እስከ ጥግ ድረስ ጀግና። ከልጅነቴ ጀምሮ ስላልነገርከኝ ነገር እንድትነግረኝ ይፈልጋል። እህቴን አገኘኋት። በዚህ ምድር ላይ ስትኖሪ ፍቅር አንዴ ብቻ ነው ያለው። አንዴና አንዴ ብቻ ነው ታፈቅሪ። አንቺ እዚህ ምድር ላይ ከኔ ውጭ ዘመን ሊኖርሽ አይገባም። አይችልም። አሁን እሷ ለእኔ እኔ ለእሷ ለመሞት ዝግጁ ነንሽ? ህግን እያለፍ ህግ የሚባል ነገር የለም እዚህ ምድር ላይ። የትኛውም ህግ ከፍቅር ከበለጠ እሱ ህግ ሳይሆን በደል ነው። ዘወትር ካይኔ ማጠፊው መከታ ፍቅሬ የሆንሽው እህቴ የኔ እውነትም እህቴ በረት ውስጥ አስረሽ ነበር። በአንድ ቀን የፍቅር ቃቃ ትጀምሪያለሽ? አንድ ሳታስቀሩ ጨርሷቸው። አንተም ያንን እውነት ተጋፈጥ። ፊት ለፊት ያሉ ወደ መስመር የመጣውን ይህንን ማዕበል ማስቆም አለብኝ። እናንተ እንዲገሏችሁ ላኳቸው። እንግዲህ ገብታችሁ በየሲኒማ ቤቱ አዳዲስ ፊልሞች እየወጡ ነው። ካለን የድብርት ስሜት ውስጥ ለማውጣት የሲኒማ ባለሙያዎች እየተንቀሳቀሱ ነው። አንዱም የነማስተዋል ፊልም ነው። ሚስት ጨርሰናል። በነገራችን ላይ ሚስት ጨርሰናል ሳይሆን ይህንንም ፕሮግራም ጨርሰናል። ለስንብት ማስተዋል ምን ማለት ትፈልጊያለሽ? መጀመሪያ ማመስገን እፈልጋቸው በጣም ብዙ ሰዎች አሉ። ከመጀመሪያ ጀምሮ ሰፖርት ሲያደርጉኝ የነበሩት ዱባይ ላይ ሊሊን ማመስገን እፈልጋለሁ። ሂውዬ ማመስገን ፈልጋለሁ። በዛ ላይ ደግሞ የህግ ባለሙያዎች በጣም ከጎን የነበሩ ይሄንን መከሰሴን አለመከሰሴን ሲያጣሩ ቆመው ጠበቃ ሲከራከሩልኝ የነበሩ ብዙ ሰዎች አሉና ማቃችሁም አላቃችሁም በጣም ማመስገን ፈልጋለሁ። ህዝቡም
በጣም አመስገን ፈልጋለሁ። በጣም ብዙ ሰው ሰፖርት አድርጎኛል። በስተመጨረሻ ደግሞ እንደዚህ ጾታዊ ጥቃት ሂጃብ ለብሰው ቀሚስ አድርገው ተማሪዎች ከነ ዩኒፎርማቸው ይደርስባቸዋልና የሴት ልጅ አለባበስ ሳይሆን የወንድ ልጅ አስተሳሰብ ነው መቀየር ያለበት። ይሄንን ይዘን ብንጓዝ በጣም ጥሩ ነው ባይኔ። ኢንስታግራም፣ ፌስቡክ አሁን የነገር ከተከሰተ በኋላ የጠፋሽባቸው መድረኮች ናቸው። ትመለሻለሽ? አዎ፣ ዱባይ ሄድኩበት ማንዱ አላማ ዩቲዩብ ቻናል ከፍቻለሁና ለሱ የተወሰነ ዶክመንተሪ ለመስራት ነው። ሶ ሙሉ ትሪፔን በዩቲዩብ ቻናል ይለቀዋለሁ። ኦንላይን ሾፒንግም ጀምራለሁ። ለዛም ነው አንደኛ ሄድኩት። ሶ እመለሳለሁ በሙሉ ኃይሌ እመለሳለሁ። በለጠ ተጠናክሬ ነው እመለሳለሁ። ቲጂ ያው እንግዲህ ተማርሽውም ይሄንን ነው፣ ህዝብንም እያገለገልሽ ያለሽው በተማርሽበት በተለይ ከሴቶች ከወንዶች ጥቃት ጋር በተገናኘ ብዙ ስራዎችን እየሰራ በተለይ በጣም አዎ ትራማ ላይ ወይንም የአእምሮ ጉዳት ላይ በጣም እየሰራሽ ነውና በነገራችን ላይ በጣም ብዙ ታስፈልጉናላችሁ ብዬ አስባለሁ። በቃ እዚህ ጋር መሰራት አለበት የሚል ሐሳብ አለኝ። አሁን በሰለጠነው ዓለም አይተሽ እንደሆነ ሰዎች አዎ የሆነ ችግር አለብኝ ብለው ሄደው እኛ ሀገር ግን እርግጥ ያው በፊት ቀረ እንጂ እስከ ሶስተኛ ቡና እየተጠጣ እኮ ይኸውልሽ እንዲሆንኩት ምናምን ነበር እኮ በፊት። እና ጎረቤትም ሀሳብ ይሰጣል። አሁን እሱ እየቀረ ሁሉም ብቻውን እንትን ሲጀምር ለሰው የማይተነፍሱት ጭንቀት በየቤቱ ተፈጠረ ብዬ አስባለሁ። እና እንደነ ቲጂ አይነት ያሉትን ያብዛልን ለማለት ነው። አመሰግናለሁ። ምናልባት አንድ ነገር ብናገር ብዙ ጊዜ ሜንታል ሄልዝ ነገር የአእምሮ ጤና በጣም ብዙ ቦታ ስላልተሰጠው ማለት ነው። ሰዎች በጣም አበረታታለው ምክክር ላይ እንዲገቡ ቴራፒስት እንዲያዩ፣ ግን ብዙ ጊዜ ሰዎች ይገርማቸው። እኔ ለምሳሌ ቴራፒስት አለኝ፣ ሰይፉ ምሳሌ ቴራፒስት እኔ አለኝ። አዎ በራሴ ማለት ነው። ይጨንቅሻል? ይጨንቀኛል። እና ለራስሽ አሁን ዝም ይሳ ለራስሽ አትሆኝም። በጣም ብዙ ሰው እንደዛ ነው የሚለኝ። ለመሰለ ከሙያዬ ተነስቼ ስወጣ ሚስት ነኝ፣ እናት ነኝ፣ ለእናቴ ልጅ ነኝ፣ ቤተሰብ ውስጥ እገባለሁ፣ ማህበራዊ አለኝ፣ እንደ ሰው እናድዳለሁ፣ ለሰው ይከፋኛል፣ ህዝንም ያስፈልገኛል፣ እኔም ቴራፒስት አለኝ። ስለዚህ በዚህ አጋጣሚ እንትን አንበለው፣ የጥቃት ስሜትም ያለን ሰዎች በነገራችን ላይ ከሀሳብ ነው የሚጀምረው። ሰውን አስገድዶ መድፈር ከሀሳብ ነው የሚጀምረው። ለዛ ነው ብዙ ጊዜ ሳይኮሎጂስት እንዲያዩ እኛ የምንገፋው ማለት ነው። ይሄ ሀሳብም ያለባችሁ ሰዎች፣ ጭንቀትም ያለበት ሰው ወደ ምክክር ቢገባ አገልግሎ ቢገባ በጣም አበረታታለሁ። እኔም ራሴ ስላለኝ እኔም ራሴ ስለተጠቀምኩ ማለት ነው። አንዳንዶች ያው ላይ ጠማቸው ይችላል ማለት ነው። ዶክተር አይደለ እንዴ? ምን ዶክተር ጋር ትሄዳለ? ለራስ አታዝም እንዴ የሚል ሰው ያጋጥማል። እኔ የገባኝ እንደውም አንድ ዶክተር ወዳጅ አለኝ ባለቤቱን እሱ ራሱ አዋላጅ እኮ ነው። ሚስቱን ግን አያዋልድም። ሌሎች ዶክተሮች ናቸው የሚያዋልዱት። ሰው ነዋ፣ ፐርፌክት አይደለም፣ ምሉ አይደለም። ሁላችንም ምሉ አይደለንም። ድክመት አለን፣ እጸጽ አለን። አሁን እኮ ችግር የሆነው ሚዲያ ላይ የሚወጣውም ሰው ፐብሊክ ላይ የሚታየውም ሰው ራሱን ፐርፌክት አድርጎ ነው የሚታየው። ሁሉን አውቃለሁ፣ ሁሉም ያውቃል። ሁሉም ተንታኝ፣ ሁሉንም ነገር ተንታኝ፣ ከዛ በታኝ የሆነ ሁሉም በታኝ ይሆናል። ማመን እኮ ነው ድክመትህን፣ ሽንፈትህን ወይንም መቀበል ነው። የወደክባቸውን ነገሮች ለመስራት ለመነሳት መቀበል ነው ብዬ ነው ማምነው። ሰይፉ ቤቢስ እንግዲህ ከተከታዩ መልእክት በኋላ እንደገና ይመለሳል። እግዚአብሔር ያክብራችሁ። እሺ፣ እኛም እናመሰግናለን። አመሰግናለሁ።